እንድንጋባ ፈልጋለሁ የምሬን እኮ ነው ደይ ምን አይነት ጥያቄ ነው አንቺ እንድንጋባ ፈልጊ አረ ምን በወጣኝ ማለት ደሃ ምን አልሽ የደሃ ልጅ አረ እንደዛ ይባላል አክበናስቶልቲ ብርኩ ነገ ከነጎዲያ ሰርቼ ማገኘው ነገር ነው እስከዚያው ካልተጠንደፍኩ ታገኘኛለህ ታዲያ ስራ ይብረሽ ብር ያለው ሰው ያሳደርሽ ቆየው ስለዚህ ሁለታችንም አንለና እኔ የብር አንቺ ደግሞ ጭንቅላ አድሃ ነሽ እንግዲህ ቤቱን እየጠበቅ እኔ እጃለሁ ባይ ማሚ ወይኔ ነገር ረስቼው አንተ ወደ ተነስተህ ቦርሳዬን ፈልግ ቦርሳዬን ረስቼ ልሄድ ነበር ተነስ አንተ ተነስ ወይ ምን አይነቱ ነው አትነሳ አሁን ምን አይነቱ ወይ ልጅ እንግዲህ እንዴ ቦርሳው መላጣ አትበሉ መላጣ ክብር ነው መላጣ አትበሉ መላጣ ክብር ነው አባይኔ ገደበው ራሴ በራ ነው ቆይ በብዙ ነገር እየጠረጠርኩኝ ነው አሁንማ ይፋ የሚያርግልኝ ነገር ነው ያገኘሁት ቆይ እቺ ሲያርግ ይዘሽኝ ማቺ ሲያርግ ይዘዋለሁ በኢየሱስ ቀኑ ወገለው የሚጠጣው ሰው በኢየሱስ ቀኑ ወገለው የሚጠጣው እቺ ሲያርግ ነው እንዴ እና ሌላ ሴት ጋር ለሚድኩ ተመስገን የኔ ወርጭ ታረግ ማለት ነው ማለት ይሄው ገሎን ከተጠበ የሐምሌ አቦ 6 ወሩ ማለት ነው ይምርሽ ነው ይምር ላርግ ቢል ራስ ከሱ ጋር ማን ያረገ አረ ይታጠባክ ሰው ተመርቋል ማለት ስራ አለው ማለት አይደለም ስራ እንዴት ነው ስራ እንዴት እየሆነ ነው ስራ እንዴት ነው ሳራ ከት ይመጣል ሸመጣታል ኦ አነዝንዙኝ አአ አቤት እበት አባጋት የት ነህ ቆንጆ ቦታ ላይ ያለሁት አይኑን ካላየው አልተኛም ይያለ ነው ዳን መጣ እንዳይተኛ ይጥብቅ ከግን እንዲያጣብቅ ተፍታት በጣም ሱንጫት ቶሎ ወደ ቤት የባለፈው እንደዚህ የጻና ፕሮግራም ላይ የሆነች ልጅ ኑሮ ውድ ነው ርካሽ ትላት ርካሽ ስትል አስቀኛለች እንዴ ምን እንዴ ነው ኑሮ ርካሽ አይደል በጣም ውድ ነው ውድ ነው ሰላጣ ልብላብት ሲያምሩ ይቀራል እንዴ ሎሚ 6 ብር